እንዴት ናችሁ የተወደዳችሁ? የዛሬ ቪዲዮአችን እናትና እንጀራ ናት። የሚገርም ኮንሰፕት ነው። ስለ እናት ብዙዎቻችን ያልናመለካከት ተመሳሳይ ነው፣ ስለ እንጀራ ናት ግን ይለያያል። ወጣብዬ እናት ምንድነች እንጀራ ናት ምንድነች ይያልኩኝ አንዱ ለሰዎችን አናግራለሁ። እድል ከቀናን ደግሞ ከአንድ ሰው ጋር ዘለቅ ያለ ነገር እናወራለን። የእናት ባህሪ ምንድነው? ወይ እናት እናትማ እናት ናት። እሺ እንጀራ ናት መጥፎ? ወይ ተይ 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 ሰላም ግቢ። እንደምን አሉ? ሰላም ነዎት? ከየት እየመጡ ነው? ምስገና። እሺ እናት ባህሪዋ ምንድነው? ማማ የእናት ባህሪ ጥሩ ናቸው። የእንጀራ እናት? የእንጀራ እናትም ሁሉም አንድ አይደሉም እና መልካምም እናት አለች። አመሰግናለሁ በጣም። እንደ የሰፈራችን ጎበዝ ተማሪ ሆነ ጎበዝ ተማሪ። እንዴት ነሽ የእኔ እናት? እናት ሲባል መጀመሪያ አይምሮች ላይ ይመጣው ምንድን? እናት ማለት ህይወት ህይወት። የእንጀራ እናት ያው በእናት መልክ ነው ያሳድጋለሁ ያሳድጋሉ እንደ እናት ነው። እናት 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 የበለይ። የእንጀራ እናትስ? እንጀራ ትወድ ሀወዩ እንደ ቢቲቲ እንደ ነሽ ነው ቆንጆ። እናት ባህሪዋ እንዴት ነው? እናት የወለደችና ያሳደገችን። የእንጀራ እናት ሲባል ምን ትዝ ይልሃል? ከትክክለኛው እናት ባትበልጥም እሷም ትራራሃላለች ማለት ነው። እናት ሲባል በአይምሮ ምንድን ነው ይመጣል? ሀገር ሀገር። የእንጀራ እናት ሲባል አሳዳጊ? አሳዳጊ። አመሰግናለሁ የእኔ ቆንጆ። ስንት ክፍል ነሽ? 10 ዲ እኔ በአንቺ እድሜ 4 ነበርኩ። የእንጀራ እናት ሲባል የቀነሰች አነስ ያለ? አዎ እንደ እናትም አይደለች አይደለ? ሰላም ነው ጥያቄ? አይ ስትዞሪ አውቀዋለሁ ጌሙን። ሌላ ሶስ እናት ሲባል ባህሪዋ ምንድን ነው? ባህሪዋ ጥሩ ነው። የእንጀራ እናት? የእንጀራ እናት መጥፎ ናት። በምን አወቅሽ? አይቼዋለሁ። ይች ስላየሁትኝ የእንጀራ እናት መጥፎ ገጥሞሻል? መጥፎ ገጥሞኛል። አረ ሰላም ነው እናት? እንዴት ነሽ? እናት ሲባል አይምሮሽ ላይ ምንድን ነው የሚመጣው? ሩህሩህ፣ የዋህ። የእንጀራ እናት እንደኔ ጥሩ ጥሩ፣ በጣም መልካም፣ አስተዋይ፣ ልጆቿን እንደራሷ የምትቀርጽ የምታነጽ። እርግጠኛ ነሽ? ወዲያው አይምሮሽ ላይ መጥቶ ነው? እንዴት እንደዛ ሊመጣ ቻለ? እኔ እናቴ እንጀራ እናት ስለሆነች ማለቴ በእንጀራ እናት ስላደኩ። አረ ተይ የምርሽ ነው? አሪፍ ነበረች እንደምትይው? በጣም ይገርም ነው። ይሄን ፍለጋ ነው የሚወጣውት። በጣም ሰዎችን እያናገርኩ ነው። ትንሽ ዲቴል ደግሞ ብታወሪኝ ደስ ይለኝ ነበር። ስለአንቺ እንጀራ እናት ምን ልንገርክ? ስለ እናቴ ጊዜ ካለሽ እንደው በሰፊው ማለት ወይ ስልክሽን ሰተሽን ስቶሪሽን ሼር ብታረጊ። አንድ ሰው ህይወት የሚባል ፕሮግራም ስላለንኛ ስለ እኔ እናት በጣም ደስ ይለኛል። በቃ ስልክ ስጭኝና የሚመችሽ ጊዜ። አሁን ቢዚ ነሽ? ወዴት እየሄድሽ ነው? አሁን ወደዚህ ጓደኞቼ ጋር መጥቼ ነው። እንዴ ወይ ወደ በኋላ ልደውል? ደስ ይለኛል። እሺ ስጪ ስልክሽ። ማን ልበል ስምሽ? ትዕግስት። ትዕግስት ከአንድ ሰዓት በኋላ ልደውል? ይቻላል። በጣም አሪፍ። መልካም ቀን። እሺ እሺ። ሰላም ነው? እንዴ ነው አባቴ? እናት ሲባል መጀመሪያ አይምሮ ላይ የሚመጣው ምንድን ነው? እናት ሲባል የኢትዮጵያ ሀገራችን። ኢትዮጵያ ሀገራችን። እናት ሲባል መውደድ። መውደድ። እሺ የእንጀራ እናት? አረ ተይ። እናት ማለት ወላጅ ማለት? እናት ማለት ወላጅ። እናት ማለት ሁሉ ነገር ነች። የእንጀራ እናት ለአንተ የምግብ እንደ ማለት ምታበላ። ሰላም ግቡል። እና እንደውም ጭራሽ የእንጀራ እናት አይባልም ነው የምትይ? አይባልም። ቁጭ በይ እዚህ አረፍ። ዶንኪቲዩብ ይሄን ይመስላል እንደምታየው ነው። የተወደዳችሁ የአንድ ሰው ህይወት የተሰኘውን ፕሮግራማችንን ነው ይዘን የመጣ ነው። እንግዲህ በርካቶች የእንጀራ እናት ማለት ለእነሱ ምን ማለት እንደሆነ ነግረውናል። የእንጀራ እናት ሲባል መጀመሪያ አይምሮ ላይ የሚመጣው አፍ የሚደረገው ጥጡ ነው፣ የጩጩዎቹ። እና ትዕግስት፣ እኔ እንጀራ እናቴን እናቴን እምላት ብለሻል። መጀመሪያ ግን የእንጀራ እናት ሲባል አንቺ ምን ይሰማሻል? እንጀራ መታበላ እናት። እንጀራ እናት በክፋታቸው ነው የሚነግሩት፣ ምግብ የምትከለከል የምትደበድብ እናት የምትይው። አሁን የወለደችሽን እናትሽን ነው ያሳደገችሽን ነው? ያሳደገችኝን። በስንት ዓመትሽ ነው ያሳደገች? በአጠቃላይ ወላጅ አሳዳጊዬ ከአባቴ ጋር ህጋዊ ጋብቻ አድርጋ ወደ እኛ ቤት ስትመጣ ወደ አባቴ ቤት በ86 ዓመተ ምህረት ወላጅ እናታችን ግን አባቴ እንደነገረኝ ከሆነ በ83 እህቴ ታናሿ በ3 ወሯ ነው ጥላን የሄደችው። እኔና እህቴ 1 ዓመት አንቺ 1 ዓመት ከ3 ወር ሆነሽ ነው አባትሽና እናትሽ የተለያዩት? ታናሽ እህቴ ግን የ3 ወር ልጅ ሆና። እንዴት ተዋውቁ አባትሽና ሁለተኛው እናትሽ? አንድ መስሪያ ቤት ሰሩ ነበር፣ ማዘጋጃ የሚባል መስሪያ ቤት። እዛ ነው ትውውቃቸው። አንደኛ እንጀራ እናቴን ለእናቴ ነው ማያት፣ በጣም ወዳታለሁ፣ አመስጋኝ ነኝ ብለሽኛል። ሁለተኛ ደግሞ ለእሷ ስሜትሽን መግለጽ ትፈልጊያለሽ። ስለዚህ ከመጀመሪያ ጀምሮ ከእንጀራ እናትሽ ጋር ያሳለፍሽውን ህይወት በደንብ ንገሪኝ። ነፍስ እስከማቅበት ጊዜ ድረስ ሳቀው በጣም ጥሩ ሴት እንደሆነች ለእኛ ብላ ብዙ ነገሮችን እንዳሳለፈች
ከኔ ከፍ ሚል አንድ አመት የሚበልጠኝ ልጇ ነው ይዛ ወደኛ ቤት የመጣችው። አባቴ ተስማምቶበት ነው ያመጣው። አባቴን ያሳደገው በቃ ጥሩ እናት ናት ለኛ። አባታችን ሲገርፈን መሀል ገብታ ምትመታ እንጀራ እናታችን በጣም ነው የምንወዳት። ያለውን ነገር በግልጽ ነው የምንነግራት። አባታችንን ግን ያን ያህል አንቀርበው እንፈራዋለን፣ በጣም ኃይለኛ ስለሆነ። እናትሽን ስታስቢ ምን ይሰማሽ ነበር? ወላጅ እናትሽን እውነት ለመናገር ምንም። እስቲ እንግዲህ አሁን ልክ አባትሽ ሁለተኛ ሚስታቸውን ወይም ያሳደገቻችሁን ሴት ካገቡ በኋላ ህይወት ምን ይመስል እንደነበር በደንብ በዝርዝር ከመጀመሪያ ጀምረሽ አጫውች። 11 ነን በአባቴ በወላጅ እናቴ 5 ነን። የኔ ታላቅ ወንድም ነበር፣ ክፍለ ሀገር ነው የወለደችው። ወላጅ እናቴ በህይወት የለም። አባቴ በጣም ኃይለኛ ነው። የአመት ፍቃድ ሲወጣ በጣም ቤታችን የሚረበሹ። የዛሬ 6-7 ዓመት ያስቀመጠውንም ብሎን ሊሆን ይችላል የሚጠይቅ እና ከእናቴ ጋር በጣም በብዙ ነገር ይጣላሉ። ባስቤዛ አባቴ ምቹ አይደለም ባህሪው። በእናቴ ላይ ይሄድ ነበረ፣ በእሷም ላይ ልጅ ወልዷል። ምንም አትናገርም እሷ ግን በቃ በምን እንደሚጣላት ባታውቅም ወይ ተኝተው የሆነ ነገር ይጣላሉ፣ ይደባደባሉ፣ ይመታታል። እና ከዛ ጮኋለን፣ ጎረቤት እንጠራለን፣ ጎረቤት መጥቶ ይቆጣዋል። በሁለተኛው በሶስተኛው ቀን እርቅ ይወርዳል፣ እንዳላያት ይላል። የእናቴ ያሳደጌ እናት ከቅርባችን አለች፣ ልጆቿን ይዛ የምታሳድግላት የምታስተምርላት። ተፋቺ ሁሉ ይሏት ነበረ። ልብስ የሚገዛላት ከሆነ አስቤዛ ይቆርጥባታል፣ ጫማ ከገዛላት አስቤዛ ይቆረጥባታል። ስለሚያንሳት ጠዋት ተነስተን ሄደን ከፊት ለፊታችን ከጊዮርጊስ ጫካ ቅጠል ለቅመን እንመጣለን። እናቴ እንጀራ ልትጋግር ኑሮ አልትደጉም። ከዛ ሲያንሳት ደግሞ ጥጥ ትገዛለች፣ እንፈለቅቅላታለን እኛ። እሷ በእንዝርት አድርጋ መርካቶ ትሸጠዋለች ልቃቂቱ። እንደዚህ እያደረገች ነው ያሳደገችን እናታችን። አባትሽ ባህሪ ነው ወይስ ፍቅር ማነስ ነው? ምንድን ነው በዛ ደረጃ አደገኛ ያደረጋቸው ነገር? አባቴ በመጨረሻ የተናገረውን ነገር ልንገርህ። የአንድ አክሲዮን ዋጋ 2500 ብር ነው ይላል አሸዋ ቴክኖሎጂ። እስካሁን ድረስ የ140 ሚሊዮን ብር አክሲዮን ሸጠን ጨርሰናል። ከማለቁ በፊት የአሸዋ ቴክኖሎጂ ባለቤት ሁኑ። በ0976005100 እየደውላችሁ የአሸዋ ባለቤት ሁኑ። አባቴ በመጨረሻ የተናገረውን ነገር ልንገር። የውጭውን በር አንኳኩቼ ስገባ እንዲህ የሚገፈትረኝ ነገር አለ ይላል። ተደባደብ ተጣለ የሚለኝ ነገር አለ። ሊታመም አካባቢ አንድ አመት ሁለት አመት ሲቀረው እንደዛ አልና እንጂ ከዛ በፊት ያለውን ነገር ልነግርህ አልችልም። በቃ ስቲል ከትልልቆቹ የአባቴ ልጆች ይመጣሉ ቤት ሊጠይቁ። ምግብ ስታቀርብ ምናምን ነገር ካያት ደስ አይሉ። በዛም ጸባል እንግዲህ እንጀራ እናት ሲባል በተለይ በተረት ልጅ እያለን ክፉ እንጀራ እናት ገጸ ባህሪ ተስሎ ይነገረን ነበረ አስታውሳለሁ። እና እንጀራ እናት ማለት አዲስ ካገባችሁ ባል ስትወልድ እሷ ለወለደችው ልጅ ብቻ የምታበላ፣ ያኛውን ባሏ ቀድሞ የወለደው ልጅ ደግሞ የምትበድል፣ የምታስርብ፣ የምትገርፍ፣ ስራን በጣም በብዛት የምታሰራ ተደርጋ በካራክተር ተስላ በተረት ስለተነገረን ብዙዎቻችን ዛሬ ራሱ መንገድ ላይ ወጥቼ ሰዎችን ስጠይቅ አንዳንዶቹ እንጀራ እናት ሲባል ክፉ ነበር የሚመጣላቸው። ለእናንተ እናቴ የምትያት የእንጀራ እናትሽ እንዴት ነበረች? ምን ልበል? በቃ ታበላናለች፣ ታጠጠናለች፣ ጸጉራችንን ታጥበናለች፣ ትሰራናለች። እናት ለልጇ የምታደርገው በቃ እኔ በሌሎቹ እናቶች የማየው ነገር እኔ ጋ አለ። እስከሆነ ጊዜ ድረስ አለ እኔ ጋ ነበረ። የሆነ ጊዜ ላይ ነገሮች ትንሽ ተበለሻሹ። ተበለሻሹ ማለት ምን ማለት ነው? አባቴ 97 ላይ ነሐሴ 8 አረፈ። ከዛ አባቴ በሞተ በ40ኛ ቀኑ ያን ኑዛዜውን የወሰዱ ሰዎች ከአባቴ መጥተው ኑዛዜ አነበቡ። ኑዛዜ ተነቦ እናቴ ሚስትነቷን አሳወጀች። ግን በዛ ሰዓት አልነገረችንም ለኛ። ያ ችግር ሆነ። ለእናቴ ሚስትነቷን የመሰከሩላት ሰዎች ለወንድሞቼ ሄደው በጥሩ መልኩ አይደለም የነገሯቸው፣ እኔ ሲገባኝና ስረዳው። ስለዚህ ወንድሞች አሉ እንዴት እናት ሄዳ ስታሳውጭ ለምን አልነገራችሁንም? ጋብቻቸው ህጋዊ አይደለም? ህጋዊ ነው። ህጋዊ ጋብቻ ከሆነ ሚስት መሆኗን ህግ አያውቅም? ሚስትነቷን አሳውጃለች፣ ወራሽነቷን አሳውጃለች። የሚወረስ ንብረት ነበር? አባቴ ቤት አለ፣ ኖሯት ግቢ አለ። እሺ እሱን አሳውጃለች። አባቴ ሲናዘዝ ስላስታመመችኝ፣ ከኔ ጋም ስለደከመች፣ ልጆቼንም ስላሳደገች፣ ስለተንከባከበች ግማሽ ንብረቱን ለባለቤቴ ለወይዘሮ እልፍነሽ እልፍነሽ ትባላለች፣ የቀረውን ለ11 ልጆቼ ብሎ ነው የተናዘዙ። ስለዚህ ያ ነገር ወንድሞቼን አላስደሰታቸውም፣ የአባቴን ልጆች ማለት ነው። በዛ መሀል ቅራኔ ሲመጣ ከወንድሞቻችን ጋር እኛም አልተግባባንም፣ እኔና ታናሽ እህቴ። ወንድሞችሽ እናቶችሽ አስቀድሞ ከእናትሽ ጋር ምን አይነት ግንኙነት ነበራቸው? ለምሳሌ እናትሽ ጸጉራችሁ እንደምታጥባችሁ እንደምታብላችሁ ነግረሽኛል። ቤትም እየመጡ ምግብ እንደምታቀርብላቸው ነግረሽኛል። ምን አይነት ነበር ግንኙነታቸው? ታላላቅ ወንድሞቼ እቤት ነው የነበሩት፣ እቤት ነበሩ። ከዛ ግን በምን አጋጣሚ ተጣልተው ወጡ ካልገኝ ይህንን አላውቅም። ተጣልተው ነው የወጡት? ተጣልተው ወጥተው ይመስ አባቴ ይሆናል ያባረራችሁ፣ ግን የሚሄድ እንደሌለበት ይህንን እርግጠኛ ነኝ። ታላቁ ወንድሜ ቤት ግቢ ውስጥ ይሰራል፣
እንዲሰራልኝ ፈልጋለሁ ብሎ ነበር። እና በሽምግልና ተያዘ። እናቴ ሐሳቧን እንድትሰጥ ተጠየቀች። ተስማማች። አለች ካስቤዛውን ቢሆን ቀነስና ይስራና ይግባ። በዛ ተስማምታ አንደኛ ወንድሜ ሰርቶ ግቢ ውስጥ ይኖር ነበር። እራትኛ ጋር ይበላል። ለእናቴ ነጠላ ይገዛላት ነበረ። ልክ እንደ ልጁ ሳንቲም ይሰጣታል። በጣም ነበር የሚወዳት። ልክ ይሄ የውርሱ ግጭት እስከመጣበት ሰዓት ድረስ ማለት ነው። ቤቱ የማን ነበር? አባቴ የመዘጋጃ ሰራተኛ ነው። መዘጋጃ ለሀያ ሰራተኞቹ 20 ቤቶችን ሰርቶ ለሰራተኞቹ አስረከበ። ከዛ ውስጥ አንዱ አባቴ ነው የነበሩ። አሁን አባትሽ ከሞቱ በኋላ የእናትሽ ባህሪ ተቀየረ ማለት ነው? ግድ ነው፣ መቀየርም ነበረበት። ለምን? አንደኛ ወንድሞቼ በውጭ በኩል ጫና ነበረባቸው በእናቴ። እኛ ደግሞ በስጋነት ለወንድሞቻችን ነን። እኔ አሁን የከሰሳት እምልህ ወንድሜ ቤቱን አጽድቼ አስተካክዬ ምግቡን ሰርቼለት የሚቋጠረው ምናምን አስተካክዬ ይመጣ ነበር። በዛ መሀል ላይ ይሄ ምን ይመስላታል መሰልክ ወሬ ሄጄ ማደርስ፣ በቃ እናቴ በጣም ኃይለኛ መሆን ጀመረች። እናንተም የነሱ ስጋ ናችሁ። ከዛ በኋላ ፈራች። ፍርድ ቤት ስትሄድ ምናምን ቤተክርስቲያን ደረሼ ለመጣ ነበር። ልክ አሁን ቤተክርስቲያን ሄድኩ እያለች ፍርድ ቤት ስትሄድ ምናምን ስንት ነበራል? እኔና አበባ ታናሽ እህቴ የሚሄዱት ሶስት ልጆች፣ በቃ ሶስት ልጆች ነን ያለ ነው። መበደል ስቲ ምግብ አለመስጠት፣ መግረፍ፣ መጮ ምንድን ነው የነበረው? አጓጉል ንግግሮች። ያ ሲመጣ እኔም አበባም ልጆች ነን እንዳልኩ፣ በአባቴ በኩል የምናውቀው ዘመድ የለም፣ በእናት በኩልም የለም። ተቀየረችባችሁ ማለት ነው? ተቀየረች በጣም። እና እስካሁን እንደተቀየረች እንደዛው ነው ግንኙነታችሁ? አይደለም። እኔ እና እህቴ ቤሩት ሄደን እናቴ በጣም ብዙ ተፈተነች። እንደምትለው ነገሮችም እንደምትፈልገው አልሄዱላትም። ስለዚህ እነሱን ስለበደልኩ ነው የሚለው ነገር አይምሮ አመጣ። እናንተን እኛን ከሳ ይቅር በሉኝ አለች። የእውነትም ከልቧል። ከሆዳችሁ ያለውን ነገር አውጡ፣ ነገሮቹም ይስተካከሉ አለች። እኛም አልጨከንም ማለት እኔ አላዘንኩባትም፣ እህቴም አታዝንም። ከዛ በኋላ ግን የእንጀራ እናትሽ ህይወት ያላችሁ ግንኙነት ተስተካከለ? በሚገባ ታሳዝን ነበረ። ያለው ነገር ያሳዝናል። እኔ በቅርብ አይደለሁም፣ እህቴ ነች የምትነግረኝ። በቃ ያለችበት ነገር በጣም ያሳዝናል አለች። በጣምም ያሳዝን ነበረ። ብዙ ጠልቄ ስለ ቤቱ ጉዳይ እኔ መስማት አልፈልግም። በቃ የራሴን ነገር ሁልጊዜ ነው የምላት፣ ኪዳነ ምሕረት የራሴን ነገር ስጭኝና ላገልግልሽ። ምንም መስማት አልፈልግም። እንዴት ሆንሽ ብያት አላቅም። ስደውል የሆነ ወቅት ላይ ፍርድ ቤት ሚስትነቴን ከልክሎኛል፣ ውርሱም አይገባሽም ተብያለሁ ስትል በጣም ነው ያዘንኩት። ጭቃ አብኩታ ምን ብላ የሚከራይ ቤት የሰራችው ልክ እንደ ወንድ ቱታ ለብሳ እናቴ ናት። እሷ የሰርታ ያከራየችው ቤት በአባቴ አካውንት ነበር የሚቀመጠው። እና በቃ ጥሩ ደረጃ ላይ እንዳልሆነች ነገረችኝ። አባ እኔ የምፈራው አለችኝ መኪና ውስጥ እንዳትገባ ነው። እሜ በጣም በቃ ጭንቅላቷ ከመሰረቁ የተነሳ አንተ ልጇ ነህ መንገድ ላይ ደህና ዋልሽ ትየርፌ ካልካት ደህና ዋልክ ብለህ ነው የምታልፉ። በዚህ ደረጃ ስታለች። ይሄ ሁሉ በእኛ ችግር ነው። እኛን ባትወደን ኖሮ እኛን ልታሳድግ ባትፈልግ ኖሮ ህጋዊ ጋብቻ አላት። መጀመሪያ አባቴ ሲበድላት ከሳ መካፈል ትችል ነበር። ለእኛ ስትል ግን አላረገችው። እሷ ያሳለፈችውን ወልዶ መስዋዕት እከፍላለሁ ያለ ባለትዳር አይከፍሉ። ስንት ዓመት አሳደገቻችሁ ማለት ነው? እንግዲህ ከ86 ጀምሮ እንግዲህ አሁን ምን ያህል ዓመት እዛ ቆያችሁ? አሁን ውጭ ሄድሽው አንቺ በስንት ነው? እኔ ግብጽ 6ኛ ዓመት ልይዝ ስል መጣሁ። ቤይሩት 2 ዓመት ነበርኩ። ከዚህ ውጪ በቃ እዛው ሱዳን 1 ዓመት። እቺ አንቺ ራሱ ቱሪስት አይደልሽ እንዴ? ዋና ያለው ነገር ስላልተመቸኝ እቤት መግባት አልፈለኩም ተመልሽ። በዋናነት እኛ የጋበዝ ነው አንቺን የእንጀራ እናቴን ማመስገን እፈልጋለሁ ስላልሽን ነውና ምስጋናሽን እስኪ ንገሪ። የኑሮ ውድነት እንደ ሰዓት ለፈጀው ይኸው መድኃኒቱ የአገር ልጅ ያበጀው፣ ከገበሬው ገዝቶ ወዲያው ለሸማችሁ፣ የዋጋ ንረቱ ላንገፈገፋችሁ፣ ኑ የኑሮ ውድነትን ታሪክ እናድርግ የሚለው ፐርፐስ ብላክ ኢትዮጵያ በአምስት ቅርንጫፎች በተመጣጣኝ ዋጋ የቤት አስቤዛ ምርቶችን እየሸጠ ነው። አክሲዮኑን ለመግዛት በ7151 ደውሉ። በፍራንቻይዝ ሼር ሆልደር ሞዴልም ተጠቃሚ ለመሆን ትልልቅ መሬቶች ያላችሁ ወደ ፐርፐስ ብላክ ኢትዮጵያ እንድትደውሉ ትጋበዛላችሁ። እንዴት ብዬ ልንገርክ? እናቴ አልነበረም የሚገባት። እኛን ለማሳደግ ብላ ዱላ መቻሏ፣ ስድብ መቻሏ፣ በወንድሞቼ አሁን የምትንገላታው ፍትሀታ ያንን ነገር ልቀርፍላት ባለመቻል በጣም ነው የከፋኝ። አረብ ሀገር ሆኜ ከታናሽ እህቴ ጋር ተመካከር፣ እህቴ በቃ እሜ ከምትንገላታ ለምንድን ነው አዋተን ኮንዶሚኒየም ማንገዛላት? በእኔና ባንቺ የሚሆን አይደለም። በአረብ ሀገር ደሞዝ ልጆቿን እናናግራቸውና እንግዛላት። ልጆቿን ስቲ ከራሷ የወለደቻቸው ልጆች ትልቅ ልጆች አንድ ኮንዶሚኒየም ይገዛላት ትቶውና ቤቱን ትውጣ አልኳት። በዚህ ሀሳብ ተስማማንና ለእኔ እንድታላቅ ለሚሄ ልጅ ደወልንለት። ላናግራቸውና ወንድሞቼን እደውልላችኋለሁ አለንን። በቃ ደስ አይልም። እስቲ ቆይ ተረጋጉ።
የሚሆነውን እኔና እናደርጋለን አሉ። የሚሆነው ሆነ። ፍርድ ቤት እንደ ልጅ ነው የምትካፈይ ባላት። አሁን ላይ እኔ ምንም ላደርግላት የምችለው እዛ በሆኜ ቢሆን ኦኬ ሰርቼ እከፍላለሁ ልል ይችላል። አሁን ላይ እኔ መጥቻለሁ። እኔ ባለትዳር ነኝ። ታናሽቴ ባለትዳር ናት። የራሷን ኑሮ መስርታለች። ምንም ላደርግላት አልቻልኩ። እናቴ ላመሰግናት ሳይሆን ምንም ላደርግልሽ ስላልቻልኩ ይቅርታ አድርጊልኝ ነው ብላት። ምንድን ነው መሰለሽ ትግስት፣ የእናትን ውለታ እዚህ ምድር ላይ ምንም ብናረግ የምንከፍለው አለ። የፈለገ ወርቅ ብናለብስ ለእናት የሚከፈል ነገር አለም። ግን አንዳንዴ ሰዎች አንቺ ምን ያህል እንደምትወጃቸው ያረጉልሽን ነገር እንደማትረሺው ሲሰሙ ራሱ ሀሴት ያደርጋል ህሊናቸው። ሁላችንም በምድር ስንት ዓመት እንደምንኖር አናውቀውም። ለወለደችው እናቱ እንኳን አንዳንድ ጊዜ በዚህ ደረጃ ስሜት አይኖረውም። አንቺ ግን ላሳደገችሽ በተለምዶ የእንጀራ እናት ለምትባል እናትሽ በዚህ ደረጃ ፍቅርሽን ስታሳይ በጣም ደስ ይላልና ከቻልሽ እንደውም ለብዙዎች ትምህርት ስለሚሆን ስልክ ደውለሽ ብታመሰግኝልኝ ደስ ይለኛል። ሄሎ እናቴ፣ እንዴት ዋልሽ? ደህና ነኝ። እንዴት ነሽ? ደህና ነኝ። እየመጣሽ ነው እንዴ? እየመጣሁ አይደለም፣ ላመሰግንሽ ነው የደወልኩልሽ። ኧረ እባክሽ ምን ሆነ? ስላደረግሽልኝ ነገር በሙሉ። ኧረ በስመ አብ ምን አደረኩኝ? እዚህ ስላደረግሽኝ ወይዬ እናቴ፣ አንቺ እንደዚያ ምን ሆነሽ ነው? እሺ እናቴ የት ነሽ አሁን? ዶንኪቲ ውስጥ ነኝ። እና ምን ነሽ የምታለቅሽው? ምንም ስለምወድሽ። እሺ እናቴ። ምን ብለውሽ ነው? ምን አሉሽ? ምንም አላሉኝም። እኔ ላመሰግንሽ ደወልኩልሽ። ኧረ በእናትሽ እኔ እንደሱ እሺ እናቴ፣ በቃ እደውልልሻለሁ። እሺ አፈር ትበላ እንደዛችሁ። እሺ እናቴ፣ ጠላትሽ ኧረ ጠላትሽ። እሺ እናቴ፣ እንደ ቆምሽ ከመለኝ እንደ ጠቅላይ ሚኒስትር እሆናለሁ። ልክ አንድን ህፃን ልጅ ተንከባክበን የሚገባውን ነገር ሰጥተን የሆነ ሌቭል ላይ እንደምናደርሰው እኛም ውስጥ ምንም ነገር የማያውቅ ግን የሚያውቅ የሚመስለው የሆነ ህፃን አለ። ወንጀል እኮ ነው ግን ብትታሰረስ? ምን ማን ነው የሚያስረኝ? ተከት ያለኛኝ ተከት ያለኝ ከላይ ጀምሮ እንኳን አለኝ አልኩ። ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረንን ስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ ዶት ኮም የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ።
የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርሶ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ፣ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርሶ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ፣ አሊያም ይደውሉ 0976005100 ወይንም 0976005500 ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ ዶት ኮም እና አሸዋ ዶት ኮም ነው። ፐርፐስ ብላክስ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኛ የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችን ህብረተሰቡን ደግፎን አብረን እጅል የተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን። ውብ የሆኑ የመብራት ጌጦች፣ የግድግዳ ወልፔፐሮችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ እቃዎችን ከዊኬር ላይት እውነት ነው፣ እናትሽ ነች። ከዚህ በኋላ እንጀራ ናት አለም። እኔም እናትሽ ነች። በጣም ደስ የምትል እናት ነች። እድለኛ ነች በጣም እንዲህ አይነት የተባረከች እናት ስለሰጠሽ። አይሽ አሁን እሷ የምትጨነቀው ለአንቺ ነው። በቃ ኧረ ጥንቅር ብሎ ይቅር ምን አባቱ፣ ዋናው አንቺ ደህና ሆኝልኝ አለች በተደጋጋሚ። እና ይሄ የእናት ባህሪ ነው፣ የእናት መገለጫ ነው። ምናልባት ብዙ ጊዜ በውርስ ምናምን ቤተሰብ ውስጥ ያጋጥማል እንደዚህ አይነት ጭቅጭቆች፣ ግጭቶች። ወንድሜ ብዙ ጊዜ ምን ይላል መሰለሽ፣ ለእኔ ያለውን እንጀራ ይለኛል ይሻግታል እንጂ ማንም አይበላውም ይለኛል። ልጅ እያለሁ ትልቅ አባባል ነው። እግዚአብሔር ለእኛ የጻፈውን የፈለገ ቢሆን ቀን ቆጥሮ ለእኛ ያደርገዋል እንጂ ለጊዜው ቢመስልም፣ ሰዎች ምናልባት ጉልበተኛ ሊሆኑ ይችላሉ፣ ወይ ደግሞ ሊዋሹ ይችላሉ፣ የእኛን ነገር ያላግባብ ሊወስዱ ይችላሉ። እኛም የሰው ጉልበተኛ ነን ብለን ልንነጥቅ እንችላለን፣ ልንዋሽ እንችላለን፣ ያላግባብ ልንወስድ እንችላለን። አት ዘ ኢንድ ኦፍ ዘ ዴይ ግን እግዚአብሔር ለእኛ ያለውን ነው ምንበላው። ስለወሰድን አንበላው። እና እናትሽ ዋናው ያው እናንተ ሰላም ጤና ከሆናችሁላት፣ ደስተኛ ከሆናችሁላት ደስተኛ ሆና ትኖራለች ብዬ አምናለሁ። በፍትህም አካባቢ ፍትሁን የማታምኑበት ከሆነ የይግባኝ ሲስተም አለ አይደል? እናቴ ይግባኝ ብላለች ግን ደክሟታል። እንግዲህ መስከረም ላይ 98 ጀምሮ ነው የጀመሩት። አንደኛው ፍርድ ቤት ሲዘጋ አንደኛውን ይከፍታሉ፣ አንደኛው ሲዘጋ አንደኛው ይከፈታል። በጣም ተንገላታበታለች። እውነት ለመናገር እንግዲህ ይህን ያህል አመት በሚስትነት ኖራ ሚስትነት አይገባሽም ተብላለች። ተጎድታለች ለእኛ ብዙ ነገር። ግን አባቴ እንኳን ፈቅዷል፣ አስታማኛለች፣ ብዙ ነገር ይንከፍላልኛለች ፈቅዶላታል። ያንን ደግሞ በእማኝ ፊት ነው ያንን ፍርድ ቤቱ አጽድቆታል። የቀበልነው ፍርድ ቤት ፈቅዶላት ነበር፣ ፈርዶላት ጨርሶላት ነበር። እኔ በምንና እንዴት እንደተከፈተ ራሱ አላውቅም። በቃ ከዚህ በኋላ አልሄድም፣ ይህንን ፈጣሪ ባርክልኝ ብላ ተቀምጣለች። እኔን አላሳመነኝም። እናቴ የሚገባሽን አላገኘሽም፣ ያንን ያልኩት እኔ ነኝ ስላላሳመነኝ። ፍርድ ቤቱ የሚላት አንቺ እንደ ልጅ ተካፌ፣ አንደኛው ከሳሽ ደግሞ የእናቱን ድርሻ ይውሰድ። አሁን ሚስትነቱም የለም፣ ኑዛዜውም የለም፣ ምንም ነገር የለም። የሚሰጥሽን ብለሽ ተቀብለሽ ብቻ ውጭ። አሁን እሷን እያለቀሽ ካመሰገንሽበት ቅጽበት የሚበልጥ ነገር ላይ ምድር ላይ የለም። ፎቅ ሰርተሽ በወርቅ ብትሰጫት አሁን የተሰማትን ስሜት ላይሰማት ይችላል። አንዳንዴ የምንወዳቸውን ሰዎች፣ ቤተሰቦቻችንን፣ ዋጋ የከፈሉልን ሰዎች በትክክል አመስግነናቸው አናቅም። አሁን አንቺ ያደረግሽው ነገር ትልቁ ነገር ክሬዲት መስጠትሽ። በቃ እማዬ አይገባሽም ላንቺ ምናምን ብለሽ ስትያት ለካ ልጄ እንደዚህ ነው ለእኔ የምታስብልኝ ብላ ትልቅ ደስታ ሀሴት ከቤቱ በላይ ተሰምቷታል ብዬ አምናለሁ። አንቺ ደግሞ ስሜትሽን በመጨረሻ ማለት የምትፈልጊውን ነገር እንድትናገሪ ድልስት አንድ ጥሩ የህግ አካል እኔን እንዲያማክረኝ ይፈልጋሉ። በእናቴ ዙሪያ ላይ
እኔና ታናሽ እህቴ ለእናትነቷ ወይም ለዛ ለከፈለችው ነገር በቂ ምስክር ነን ብያስባለሁ ለፍርድ ቤቱ። ስለዚህ የእናቴን ነገር እናቴ ሳትሆን እኔ እንደ አዲስ ተከራክሬላት ሐቋን እኔ እንድትወስድልኝ እኔ እፈልጋለሁ። ጥያቄ አለኝ ለህግ ጠይቀው ምንድን ነው ጥያቄሽ ብሎ የሚቀበል ግረኝ በጣም ደስተኛ ነው መሆኑ። በጣም ጥሩ። እኔ ዛሬ በህይወቴ በጣም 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 ትልቅ ትምህርት የተማርኩበት ቀን ነው። እንደነገርኩሽ በልጅነቴ የሰማኋቸው የእንጀራናት ተረቶች እንጀራናትን ክፉ አድርገው የሚስሉ ነበሩ። ዛሬ ግን እንዲያለቀሰች እማዬ እማ እያለች ለእናቷ የምትንገበገብ ልጅ ስላየው፣ ያንን ክፉ ተረት የሚሽር እውነተኛ ታሪክ ስላየው እጅግ በጣም ተደስቻለሁ። ተመልካቾቻችን፣ በየቤታችሁ ሆናችሁ ይህንን ዝግጅት የምትከታተሉ ሁሉ ለእናታችሁና ለእንጀራ እናታችሁ እየደውላችሁ ምስጋናችሁን፣ ፍቅራችሁን እንድትገልጹ እጋብዛችኋለሁ። ዛሬ እንግዲህ ስቱዲዮ መታ እንግዳችን ትዕግስት ላካፈለችን ቆይታ ከልብ እናመሰግናለን። ትዕግስትዬ እጅግ በጣም ነው የምናመሰግንሽ እንደ ዶንኪትዩ። እኔም ሲጠርተ ስለጋብዝከኝና ስላናገርከኝ በጣም ነው አመሰግናለሁ።